ዳር ላይ ያለው ዳር ላይ እሱ አለ 3 በ4 ነው። 3 በ4 ስንት ነው ዋጋው? ዋጋው ደግሞ እሱ 9500 ብር ነው። ኦኬ። አሁን ደረጃ ያላቸው ቀጥሎ ያለው ደግሞ ትንሽ ቲክነሱ ስለሚወፍር 14500 ብር አለ። ይቀጥልና ደግሞ እሱ ጋር በደረጃ ነው ያሉት። ኦኬ። ከላይ ጥግ ላይ ያሉት ደረጃ አላቸው ከ9500 ጀምሮ እስከ 25000 ድረስ አለ። 25000 ብር የሚሸጠው ለምሳሌ ይሄኛው ቀይ ነገር ያላት ቀይ ነገሩ። አዎ። በዛ በኩል ደግሞ መሀል ሰማያዊ ነገር ያላት እነሱ 20000 ብር የሚሸጡ ምንጣፎች ናቸው። ስንት ሜትር ነው ሳይዙ? 3 በ4 ነው። 3 ሜትር በ4 ሜትር ነው። ኦኬ። እነዚህ ደግሞ አንድ ስቴፕ ያንሳሉ። ቤታቸው ጠበብ ለሚሉ ሰዎች ናቸው። እነዚህ 2.5 በ3.5 ነው። 2.5 በ3.5 3.5 ዋጋ እንደ ነው ዋጋቸው። ለምሳሌ ያኛው ቀይ ነገር ያለው እሱ ደግሞ 9000 ብር አለ። ይሄኛው 8500 ብር እያለ ደረጃቸው እየቀነሰ ይሄዳል ማለት ነው። እስከ 5500 ብር ድረስ የትኛው ነው? 5000 5500 የሚባለው ይሄኛው ቲክነሱ ትንሽ ይሳሳል። ኦኬ። ይሄኛው ማለት ነው። ስንት ሜትር ነው? ሳይዙ 2.5 በ3.5 አንድ አይነት ነው። አንድ አይነት ነው። ኦኬ። እሺ። እነዚህ ደግሞ አንድ ስቴፕ ደግሞ 2 ሜትር በ3 ሜትር የሚባሉ ናቸው። ለሶፋ ስር ለመጅሊስ መሀል ላይ ጣል ለማድረግ ብቻ ነው የሚሆኑት። ኦኬ። እነዚህ ማለት ነው። ዋጋ ስንት ነው? ይሄ አሁን ለምሳሌ ኢራን ስታንዳርድ የሚባል ነው። ከቱርክም በላይ ነው ዋጋው። ዋጋቸውም ትንሽ ጨመር ያደርጋል። ወደ 14000 ብር ነው 2 በ3ቱ። ይህም የእሱ ዘር ነው። አሁን 2 በ3ቱ ይሆንና ደግሞ ትንሽ ዋጋው የሚቀንስ ካልክ በእነዚህ አለ። አሁን እነዚህ ደረጃቸው ትንሽ ይቅላል፣ ኳሊቲነታቸው ማለት ነው። 6500 ብር። ሌላ ደግሞ እነዚህ ኢራን ስታንዳርድ ናቸው መደዳ ያሉት። ይሄ በዚህኛው ደግሞ ለሶፋ መሀል ነው፣ መሀል ላይ የምታደርጋቸው ናቸው። 1 ሜትር ከ50 ሲዘረጋ ደግሞ 2 ሜትር ከ30 ነው። ይችኛው ለምሳሌ ሳይዟን እንደዚህ ብንዘረጋት ለሶፋ ስር ምናምን የምትሆናት፣ እችኛውን ዘርግቼ ላሳይ። ሳይዟ አነስተኛ ናት። ይሄኛው ለምሳሌ ኦሪጂናል ኳሊቲ ነው። ኢራን ስታንዳርድ ምንጣፍ አለ። አሁን ጀርባው ፓላስ የሚል ምንጣፍ ነው። በዚህኛው ከሆነ ሳይዙ እዚህ ጋር አለ። 1 ከ50 በ2 ከ30 ነው። ዋጋው 4500 ብር። 500 ብር ለደንበኛው። በዚህ ቻናል ለመጣ ሰዎች ትቀንሳለ ማለት ነው ዋጋቸው? በዚህ ሚዲያ ካስተመር ነው። በዚህ ቻናል ለመጡ ሰዎች ግፋ ቢል 500 ብር ዲስካውንት እናደርግና 4000 ብር እንሸጥላቸዋለን። ቀጣይ ደግሞ ያሉት አሁን እነዚህ ፈር ምንጣፎች ናቸው። ጸጉርነት ስላላቸው ትንሽ ዋጋቸው ይጨምራል። ይሄ 6500 እሱ ደግሞ ይቀንሳል 3500 ብዙ ደረጃ አለው። ዝቅተኛ አሁን ዳር ላይ ያለችው ያና ዋጋም ይቀንሳል እስከ 2500 አለ። እሱ ጋር ዳር ላይ ያለችው እሱ 2500 በተለያየ ያለው። አሁን እዚያ ጋር መደዳ የምታያቸው ፊት ለፊት እነዚህ ሳይዞች ናቸው። ከለር ምናምን የሚፈልግ ሰው በሚፈልግ ዋጋ አለ። በሁለት በሶስት ይሄን ላሳይክ። ሰርቪሶች ይሄኛው ለምሳሌ 2 በ3 ነው። 2 ሜትር በ3 ሜትር ነው። 2 ሜትር በ3 ሜትር ኢራን ስታንዳርድ አልኩክ ነው። 9500 ብር ቅድም የተነጋገር ነው እዚህ ጋር ያሳየው ከነበረው ማለት ነው። ዋጋው 9500 ነው ፕራይሱ። ይሄ በጣም ቆንጆ እቃ ኢራን ስታንዳርድ ነው። ባለ ይሄኛው ኢራን ስታንዳርድ ነው። ሳሪዮን የሚባል ምንጣፍ ነው። የኢራን ምርት ነው። በጣም ብዙ አይነት ደረጃ አለው። 2 በ3 የሆነና 6000 ብር አለ። በዚህ ሳይዝ የሆነና 6000 ብር ቢሸጥ አለ። ቅድም እዛ ጋር በሜትር ከ50 ባየህ ዘር ማለት ነው። ቲክነሱ በሱ ኳሊቲ የሆነና 6000 ብር ቢሸጥ አለ። ያው
ምሳሌ እነዚህስ ያው ቀጣይ ነው ሰባት ተነጋገር ሀቂቃ ነጭ ነገር ይበዛበታል ብለ ሁሉ ልጆች እዛ ስለሆነ አይሁን ዋላ ከሰጠኝ ደግሞ በሚከተለው ጊዜ ከሽ ለአራፋት ነኝ ያል ገዛ በቃ እየሰጠሽ ነገር ስለሽ ከሽ እ እዚህ ጋር እንትን ይኖረው አይኖረው ምን ሌላ ካለም ማለት ያው እኛ ከራሳችን ውጪ መጣፍ አንሸጥም ያው ብቻ ባይሽ ቁጥር ካነቱን ተወጃለሽ እሺ ምን አባ በምን ነው ትይ ይሄኛው 2 ሜትር በ3 ሜትር ነው። ኦኬ። አሁን እነዚህ መደዳ ያሉት 2 ሜትር በ3 ሜትር ናቸው። ግን አሁን እነዚህ ምርታቸው ምንድነው? ሳውዲ ምርት ነው ገብቷል አይደል? እቃነቱ ከጊዜ በኋላ የመፈቅፈቅ ምናምን ባህሪ ያላቸው 2 3 ስታጥባቸው የመፈቅፈቅ ባህሪ ያላቸው። ኦኬ። ዋጋቸው እስከ 4500 ብር 2 በ3ቱ ያዋጣል። ግን ኳሊቲ የሚባሉ ደግሞ ቀደም እንዳሳየው ከዛ ጋር እንዳየናቸው እነዚህ ናቸው። ኢራንስታ ፓርሻል ኢራን ስታንዳርድ ናቸው። የትኛውም ሰዎች ከተለያየ ሀገር ቢደውሉ አሁን እነዚህን የማቅረብ እንትን እንደላላን 3 4 አላቸው 2 ተኩል 3 ተኩል አለው። ይሄ ፓርሻል ኢራን እነዚህ አሁን ባነዛ አሽራተም እነዚህ የማንሸራታት ባህሪ ምናምን የላቸው። አሁን የመሰብሰብ ባህሪ ያላቸው ምናምን እነዚህ ሳውዲዎች ናቸው። ኦኬ። አዎ። እነዚህ ዋጋው እንደሱ አንደው? ይሄኛው 9500 ብር ነው። እነዚህ 4500 ብር ናቸው። ይሄኛው ኢራን ነው። ኢራን ስታንዳርድ ነው። አዎ። ኦኬ። የዚህ 3 ፓራቱ ከሄድን ደግሞ 18000 ብር አለ 17000 ብር አለ። አሁን ለምሳሌ እነዚህ አሁን የራሱ 3 ፓራት ናቸው እነዚህ መታያቸው ማለት ነው። ኦኬ 3 ፓራት 3 ፓራት ይሄ 18000 ብር ነው የሚሸጥ። አዎ። ግን ለደንበኛ ከነሰል ለደንበኛ ካስተመር ሲመጣ ደግሞ ዋጋ አስተያየት አድርገን ከነማጅዲስ አብረን እንጭናቸው ቀዎች አሉ። ኦኬ። እነዚህ ደግሞ አሁን ሁለት አይነት ከለር የሚሰጡ አሉ። ሻይን የሚያደርጉ ምንጣፎች ናቸው እነዚህ 3 ፓራት ነው። ሁለት አይነት ምንጣፍ ይሰጣል ገብቷል። አሁን እዚ ዘረጋ ሁለት አይነት ምንጣፍ ነው። ካለሩ በዚህ ስታዩ ሌላ ነው፣
ወደዚህ ስታዞሩ ደግሞ ሌላ ካለር ነው የሚሰጠው። አዲስ የመጡ ምንጣፎች ናቸው። ይሄ 3x4ቱ 25000 ብር ነው። 25000 ብር ግን ለደንበኛ እንዳልከው አይከለሰ ለደንበኛ ካስተመሮች ሲመጣ አሁን ኖርማል ክፋቢል 23000 ብር እንሸጣለን። 2000 ብር ቅናሽ አድርገን ማለት ነው። ለምሳሌ ከዚህ አደሳብስ ከሆነ እስከ ቤት ድረስ ያደርሰናል። እስከ ቤት ድረስ ምናደርስበት ትራንስፖርት አንጠይቃቸውም ለካስተመሮቻችን ባለበት እናደርሳለን። የመኪና ምናምን አንቀበላቸው። አድራሻችን መርካቶ ጣና ገበያ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሆርደፍ ተያሱ ብራ ሁንዲ ከሰም በቁም ጀርተን ተገኝ ረቢ አከነስ ብራተው ወድነት ከበራችሁ ያሱ ብራ ቤተሰቦች በያላችሁበት ሰላማችሁ ቢዛ። አኩ መገርተን ከነ መሻና ከነፈካተ በኪ መሻን ኮልት ጉግረሙ መርካቶላችሁ መርካቶቹን ማርኬቲንግ ኢትዮጵያ ከሳ ተኩፋራተቹ መሻ አደዳች ተርከታ ገሩ አከኖማ ፌኪንስ ባየታችሁ የገቹን ድርቀማችሁ ገገርተ መርካቶላይተን ዋኒ በረዳ ሁንዲኑ ቁልቁሎሚቲ ወኒ ፎኮታ ሁንዲሞ ከሲ አከስመት ፎኮታሚቲ ከናፍ የገቹን ድርቀማ ከሰነቹ የሮ ደርበም ጫተኮቱ ቴሌፎናን ቢተቹ ፍራና እንጂ መርካቶላን ጅራ ኮቶቲ ሎጂን ቴሌፎና ቢቲና እንጂ አራንተ ወጅራንጅራ አራመቲ ጉያብራ ጎኔ ወንጀን አንንጋራንጀን እንሞ ጀርጀረ ቴሌፎና ቢት ቴሌፎና ኩመጃፊ ዲበሽን ቢተ ቴሌፎና ቴሌፎና ጋፉዴ ማርቲንገሉ ቴሌፎና ኩን እንሞ እንደለጉ ታቺንግንሳ ኔቨር ወርክ ከናፍ መርካቶን ኦኤገቹ ፌስ ገሩ ነምን ገርተ ገመከያን ካንዱፉ ወጅራተ ዳይሬክት ነመ ቁልቁሉ ጅራቹ ነሞተን ከናን ወለሲን ቁነምሲሴ መሻ ቁልቁሉ አካ አርከተን ሲን ጉዳቹ ባይነስ ጀላ ባይነስ ከበጃው ወዳችኋለሁ ክብራችኋለሁ። ታንክ ዩ ጋይስ ቬሪ ማች። ሰላም አለይኩም።